ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ ቤተሰቦቻችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መተናል በዘገባዎቻችን ያልተሰሙ አዳዲስ የዝውውር ዜናዎች ተካተውበታል አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው ቀዳሚ የምናደርገው የሴካፋን ውድድር ይሆናል ከ23 ዓመት በታች የምስራቅና መካከለኛው አፍሪካ ዋንጫ ወይም ሴካፋ ውድድር በኢትዮጵያ አስተናጋጅነት በባህር ዳር ስቴዲየም እየተደረገ ይገኛል ትናንትና ሁለተኛ ቀኑ ላይ እንግዲህ ሁለት ጨዋታዎችን አስተናግዷል ዩጋንዳና ዲሞክራቲክ ሪፐብሊክ ኮንጎ ቀዳሚ ጨዋታቸውን ያደረጉ ቡድኖች ናቸው ሁለቱ ቡድኖች ያለምንም ጎል 0 ለ0 በሆነ ውጤት ጨዋታቸውን አጠናቀዋል ዲሞክራቲክ ሪፐብሊክ ኮንጎ እንግዲህ በዚህ ውድድር ላይ ተጋባዥ ሀገር መሆኗ የሚታወቅ ነው በሌላኛው ጨዋታ ደግሞ ኬንያ ኢትዮጵያ ጅቡቲን 3 ለ በሆነ ውጤት ማሸነፍ ችላለች የኢትዮጵያ ብሔራዊ ቡድን ከትናንትና በስቲያ ጨዋታውን ከኤርትራቻው ጋር ማድረጉ የሚታወስ ነው የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ከትናንት በስቲያው ጨዋታ በኋላ እንግዲህ ትላንትና ልምምድ ተመልሶ በባህር ዳር ስቴዲየም ላይ የልምምድ ሜዳ ላይ ማከናወን ችሏል የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን በቀጣይ እንግዲህ ከቡሩንዲ ጋር አርብ ሀምሌ 16 ጨዋታውን የሚያደርግ ይሆናል ወደ ውጭ ሀገር ዜናዎቻችን ስናልፍ ቀዳሚ የምናደርገው የማንቸስተር ዩናይትድን ይሆናል ትላንትና እንግዲህ የአቋም መፈተሻ ጨዋታውን አድርጓል ጨዋታውንም ማሸነፍ ችሏል በቅድመ የውድድር ዓመት የአቋም መፈተሻ ጨዋታ ማንቸስተር ዩናይትድ ደርቢ ካውንቲንን በታሂቲ ቾንግ ና ፋኩንዶ ፔልስትሪ ሁለት ጉሎች የቀድሞን የማንቸስተር ዩናይትድ ተጫዋች የዌን ሩኒን ደርቢ ካውንቲን ሁለት ለአንድ በሆነ ውጤት ማሸነፍ ችሏል ማንቸስተር ዩናይትዶች እንግዲህ በቀጣዩ ዓመት የሚጠቀሙበትን አዲሱን መለያቸውን ትናንትና አድርገውት ወደ ሜዳ መግባት ችለዋል ወዳጫጨር የዝውውር ዜናዎቻችን በቀጥታ ስናልፍ ቼልሲ ለባይር ሚኒክ የጎል ማሽን ለሆነው ለሮበርት ሌቨንዶስኪ የዝውውር ሂሳብ 50 ሚሊዮን ፓውንድ ሊያቀርብ እንደሆነ ነው የተነገረው ቼልሲዎች እንግዲህ በዘንድሮ የዝውር መስኮት ላይ አጥቂዎችን ለማስፈረም ከፍተኛ ጥረት እያደረጉ ነው በዘንድሮ የዝውውር መስኮት በርካታ ጊዜ ስማቸውም ከቦሪሲያ ዶርትሙንዱ ተጫዋች ኤርሊንግ ብሮት ሀላንድ ጋር እንደተያያዘ የሚታወቅ ነው ከሱ በተጨማሪ ደግሞ የቶትናሙን ሃሪኬን ና የኢንተር ሚላኑን ሮሜሎ ሉካኩንም ለማስፈረም ከፍተኛ ጥረት እያደረጉ እንደነበር የሚታወቅ ነው አሁን ደግሞ ወደ ባየር ባየር ሚኒክ ቤት ፊታቸውን አዙረው ሮበርት ሌቫንዶስኪን ለማስፈረም ፍላጎት እንዳላቸው ተገልጿል ፈረንሳዊው ተከላካይ ራፋኤል ቫራን የማንቸስተር ዩናይትድ ኮንትራት ተቀብሎ ለመፈረም መዘጋጀቱ ታውቋል ተጫዋቹ እስከ 2026 ድረስ የሚያቆየውን ኮንትራትም ይፈርማል ተብሎ ነው የሚጠበቀው በሁለቱ ክለቦች መካከል የሚደረገው ስምምነትም በቀጣይ ቀናት እንደሚጠናቀቅ ተጠቁሟል ይህ ተጫዋች እንግዲህ በቀጣዩ የውድድር አመት ማንቸስተር ዩናይትድን ይቀላቀላል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው እዛው ማንቸስተር ዩናይትድ ቤትን ቆይና ደግሞ ጀሲ ጋርድ በአሁኑ ሰዓት ከማንቸስተር ዩናይትድ የመልቀቅ ምንም አይነት ፍላጎት እንደሌለው ና በኦልትራፎርድ ክለብም እንግዲህ በመቆየት ቦታ ለማግኘት እንደሚታገል ተጠቁሟል ባለፈው የውድድር ዓመት እንግዲህ በውሰት ዌስትሃም ካሳለፈ በኋላ ይህ ተጫዋች ድንቅነቱን አስመስክሯል አሁንም ግን በማንቸስተር ዩናይትድ መቆየት እንደሚፈልግ ነው የተገለጸው በሳሶሎ ና የጣሊያን ብሔራዊ ቡድን ድንቅ ጊዜን ማሳለፍ የቻለው አማካዩ ማኑኤል ሉካቴሊ ከሳሶሎ መውጫ በር ላይ ሲሆን ተጫዋቹ እንግዲህ ዩቬንቱስ ና አርሰናል የልጁ ፈላጊ ክለቦች ናቸው በተለይም ደግሞ ዩቬንቱሶች ይህንን ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ ነው የእንግሊዙ ክለብ አርሰናልም ይህንን ተጫዋች ለማስፈረም ፍላጎት አለው ዩቬንቱሶች ልጁን ለማስፈረም ሁሌም ቢሆን ተመራጭ ክለብ ሲሆን ሎካቴሊም ወደ አሮጌቶች ቤት ለማቅናት ጊፍት እያደረገ እንደሆነ ነው የሚታወቀው ምክንያቱም ተጫዋቹ በቀጣዩ ዓመት በአውሮፓ ሻምፒየንስ ሊግ የሚወዳደር ፍላጎት እንዳለውም ተገልጿል አርሰናል ለሉካቴሊ ሳሶሎ የጠየቀውን መክፈል የሚፈልጉ ቢሆኑም አርሰናል ክለቡን መቀላቀል የሚፈልግን ተጫዋች ብቻ ነው ማስፈረም የሚፈልጉት ተብሏል ተጫዋቹ እንግዲህ ወደ ዩቬንቱስ ቀዳሚ ምርጫው እንደሆነ ነው በስፋት እየተገለጸ የሚገኘው ሉካቴሊ የጁቬንቱስ ዝውውር የማይሳካ ከሆነ በሳሶሎ መቆየት ይፈልጋል የሚባለው ወሬ ግን ከእውነት የራቀ ሲሆን ሉካቴሊ አንደኛ አማራጩ ወደ ቱሪን ማቅናት እንደሆነም ተገልጿል ሪያል ማድሪድ የፓሪስ ሰን ጀርሜኑን ፈረንሳይ የፊት መስመር አጥቂ ኬሊያን ምባፔን ከማዘዋወሩ በፊት የስፔኑ ክለብ ገንዘብ ለማሰባሰብ ለማንቸስተር ዩናይትድ ብራዚላዊውን የክንፍ መስመር ተጫዋቻቸውን ቬኖሶስ ጁኒየርን የማስፈረም እድል ተሰጥቷታል ተብሏል ነገር ግን ይህ መረጃም የተሳሳተ እንደሆነ እየተገለጸ ይገኛል ነገር ግን አንዳንድ የውጡ ዘገቦች እንደሚያመለክቱት ከሆነ ተጫዋቹ ለማንቸስተር ዩናይትድ እንዲሸጥ ፍላጎት እንዳላቸው ሪያል ማድሪዶች መግለጻቸው ተገልጿል ኢንተር ሚላን ከማንቸስተር ዩናይትዱ የግራ መስመር ተከላካይ ከአሌክስ ቴሌስ ጋር እየተነጋገረ መሆኑ ተገልጿል ይህ ተጫዋች እንግዲህ በጣሊያን ክለቦች እየታደነ የሚገኝ ተጫዋች ነው ሮማም የዚህ ተጫዋች ፈላጊ ክለብ መሆኑ ይታወቃል በማንቸስተር ቤት ሾ ተጠባባቂ መሆኑ ተገልጿል ይህ ተጫዋች ይህንንም ተከትሎ እንግዲህ ተጫዋቹ ወደ ጣሊያን ሊያመራ የሚችልበት እድል ሰፊ እንደሆነ ተገልጿል ወደ ባርሴሎና ቤት ስናመራ ደግሞ ጄራርድ ፒኮ በባርሴሎና ቤት ያለውን ደሞዝ በ በመቶ በመቀነስ ኮንትራት ለመፈረም መስፋማቱ ነው የተገለጸው ባርሴሎና ስማቸው በውል ካልታወቁ የእንግሊዝ ክለቦች ጋር ክሌመንት ሎንግሌትን በውሰቱን ለመስጠት ንግግር አካሂደዋል ተብሏል ነገር ግን የእንግሊዙ ክለብ ምናልባት ኤቨርተን ሊሆን እንደሚችል በስፋት ተገልጿል የኤቨርተኑ አዲሱ አሰልጣኝ የሆኑት ራፋ ቤኒቴዝ የዚህ ተጫዋች ፈላጊ እንደሆኑ በስፋት ሲገለጽ ነበር ባርሴሎናም ስማቸውን ባይጠቅስም የእንግሊዝ ክለቦችን ግን እያነጋገረ እንደሚገኝ ተገልጿል ክሌሜን ሎንግሌት ቀጣይ ማረፊያውም የመርሲሳይዱ ክለብ ኤቨርተን ሊሆን እንደሚችልም በስፋት እየተዘገበ ይገኛል ፒኤስሲቪዎች ደግሞ የቀድሞ ተጫዋቻቸውን ኔዘርላንዳዊን ሉክ ዲዮንግን ዳገም ለማስፈረም አላቸው ከተጫዋቹ ጋርም ንግግር እያደረጉ እንደሆኑ ተገልጿል ተጫዋቹ እንግዲህ በአሁኑ ሰዓት ለስፔኑ ክለብ ሴቬያ እየተጫወተ የሚገኝ ተጫዋች ነው ባርሴሎና የሊሉን ሬናቶ ሳንቼዝን በውሰት ለማስፈረም ንግግር ላይ ናቸው ውሰት ውሉ ላይ ግን በቋሚነት የሚያስፈርሙበት መብት ይካትታል ተብሎም ይጠበቃል ተጫዋቹ እንግዲህ በዘንድሮ የአውሮፓ ዋንጫ ባሳየው ብቃትና አምና እንግዲህ የፈረንሳዩ ክለብ ሊል የውድድሩ ሻምፒዮን ሲሆንም ድንቅ እንቅስቃሴን ማሳየት ችሏል ይህ ፖርቱጋላዊ ተጫዋች ይህንንም ተከትሎ እንግዲህ በበርካታ የአውሮፓ ክለቦች እየታደነ የሚገኝ ተጫዋች ነው ባርሴሎና ከነዚህ መካከል አንደኛው ነው ሌሎቹ ደግሞ ሊቨርፑል ና አርሰናልም ይህን ተጫዋች ለማስፈረም ከፍተኛ ፍላጎት ያላቸው ክለቦች ናቸው የማንቸስተር ዩናይትድ የዝውር ኢላማ የሆነው ኬርናን ትሪፒ በ3 ሚሊዮን ፓውንድ ከእንግሊዝ ቡድን አጋሩ ራሂም ስተርሊንግ ቤት ለመግዛት እየተነጋገረ መሆኑ ተገልጿል ይህ ተጫዋች እንግዲህ በቀጣይ የማንቸስተር ዩናይትድ ተጫዋች ይሆናል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛ ነው ማርክ አንድሬስ ቴርስ ደግሞ በጉዳት ምክንያት የባርሴሎና የመጀመሪያ ሶስት ጨዋታዎች ያመልጡታለም ተብሏል ወደ ሌላኛው ዜናችን ስናልፍ የቼልሲው አማካይ የሆነው ኮነር ጋላገር በውሰት ቼልሲ ሊለቅ ነው ተብሏል ክሪስታል ፓላስ ና ኒውካስትል ደግሞ ተጫዋቹን ለማስፈረም ንግግር ላይ ናቸው ተብለዋል ያለፈውን አመት በዌስት ብሮ ማሳለፉ ይህ ተጫዋች የሚታወስ ነው ሊቨርፑል ከጆርዳን ሄንደርሰን ጋር የኮንትራት ድርድር ለማድረግ እያጠነ ይገኛል በአሁኑ ሰዓት እንግዲህ ኮንትራቱ እስከ 2023 ድረስ የሚያቆየው ሲሆን ቀያዮቹ እንግዲህ በቀሪው የእግር ኳስ ይወቱ በሊቨርፑል እንዲቆይ ይፈልጋሉን የተባለው አትሌቲኮ ማድሪድ ኬርናን ትሪፒየን ለመተካትም የኖርዊቹን ተከላካይ ማክስ አሮንስን ዋነኛ የዝውውር ኢላማቸው አድርገውታል ኬርናን ትሪፒ እንግዲህ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ከጫፍ መድረሱን ተከትሎ ነው አትሌቲኮ ማድሪዶች የኖርዊቹን ተከላካይ የሆነውን ማክስ አሮንስን ለማስፈረም ፍላጎት እንዳላቸው የገለጹት ቼልሲዎች ደግሞ ካሉም ሃንሰን ኦድዌን በኬንግስ ላይ ኮማን ለመቀየር ፍላጎት አሳይተዋል ቶማስ ዶሄል የኮማን ትልቅ አድናቂ ናቸው በሚቀጥሉት ሳምንታት ውስጥም ከባየር ሚኒክ ጋር ድርድር ይጀምራሉ ተብሎ ይጠበቃል ባየር ሚኒክ ደግሞ የቼልሲውን ካሉም ሃንሰን ኦድዌን ለማስፈረም ከፍተኛ ጥረት እያደረጉ እንደሆነ ይታወቃል ይህንንም ተከትሎ ምናልባት ዝውውሩ ሊሳካ እንደሚችል እየተገለጸ ይገኛል ኦሌጎነር ሶልሻየር ተጫዋቹን በውሰት እንደሚያጣ ጠቁመዋል ትናንትና ደርቢ ካንቲን ሲያሸንፉ ጎል ያስቆጠረው ፋኩንዶ ፔልስትሪ ግን በውሰት እንደሚወጣ አሰልጣኝ ኦሌጎነር ሶልሻየር ፈንጭ ሰጥተዋል ሶልሻየር እንደተናገረው እንግዲህ ተጫዋቹን ብዙ ክለቦች በውሰት ማዘዋወር እንደሚፈልጉ በመጠቆም ክለቡን ትክክለኛውን ሁለት እያጠነ መሆኑን መግለጻቸው ነው የተገለጸው ሬስ ኔልሰን ከአርሰናል ጋር ሊለያይ ይችላል ተብሏል የ21 አመቱ መድፈኛ ሬስ ኔልሰን ለአርሰናል ዋናው ቡድን 47 ጊዜ ተሰልፎ መጫወት ሲችል አራት ግቦችንም ለሰሜን ለንደኑ ክለብ ማስቆጠር ችሏል ከአርሰናል ጋር ቀሪ የሁለት ዓመት ኮንትራት የሚቀረው ታዳጊው ወደ ብራይተን ክሪስታል ፓላስ እና ብሬንትፎርድ ሊያመራ ይችላል የሚለው እንደተገለጸ ነው የሚታወቀው ይህንንም ተከትሎ እንግዲህ ኔልሰን ወደ ብራይተን ሊያቀና ይችላል የሚለው መላምት ጨምሯል ተብሏል በባለፈው የውድድር ዓመት የመጫወቻ ጊዜ በአርቴታ ስር ከማጣቱ ጋር ተደምሮ በውሰት በክረምቱ የዙውር መስኮት ወደሌላ ሌላ የፕሪምየር ሊግ ክለብ እንደሚያቀና ይጠበቃል የቀድሞ የቀያ ሴጣኖች ዋና ስልጣኝ የነበረው ዦዜ ሞሪኒዮ ብራዚላዊውን የግራ መስመር ተጫዋች አሌክስ ቴሌስን በውሰት ለማስፈረም ጥያቄ ማቅረባቸው ተገልጿል ከሮማ በተጨማሪ ደግሞ ኢንተር ሚላንም የዚህ ተጫዋች ፈላጊ ክለብ ሆኖ ብቅ ብሏል ሆኖም ግን ዩናይትዶች ጥያቄውን ውድቅ ሲያደርጉት በቋሚነት ካልሆነ በስተቀር አሌክስ ቴሌስን በውሰት መስጠት እንደማይፈልጉ ቀያ ሴጣኖቹ ተናግረዋል ስዊዘርላንዳዊው ኢንተርናሽናል ግራኒት ዣካ አርሰናልን የሚለቀ ከሆነ ማምራት የሚፈልገው ወደ ጣሊያን ክለብ ወደ ጣሊያኑ ሴሪኤ ተሳታፊ ክለብ ሮማ መሆኑን ላጋዜታ ዴሎ ስፖርት የተሰኘው ዩሬ ምንጭ አስታውቋል በዩሮ 2020 አስደናቂ ብቃታቸውን ማሳየት ከቻሉ ተጫዋቾች መካከል አንዱ የሆነውና የበርካታ የአውሮፓ ክለቦች የዙ ራዳር ውስጥ የገባው ዴንማርካዊ ኢንተርናሽናል ሚካኤል ዳምስጋርድ ለሽያጭ እንደማይቀርብ ባለቤት ክለቡ እንግዲህ ሳምፕ ዶሪያ ይፋ አድርጓል ይህ ተጫዋች እንግዲህ በበርካታ የአውሮፓ ክለቦች እየተፈለገ የሚገኝ ተጫዋች ነው የቡንደስሊጋው ክለብ ቦሪሲያ ዶርትሙንድ ወደ ማንቸስተር ዩናይትድ ያቀናው ኮኮባቸው። ጄደን ሳንቾን ለመተካት የፒኤስሲቪ አይንደን ሆላንዳ ኢንተርናሽናል አማካይ ዶን ማለንን በአማራጭነት መያዙን የጣሊያኑ ዩሬ ምንጭ የሆነው ቱቶ መርካቶ ዘግቧል የኤር ተሳታፊ ክለብ እንግዲህ ለተጫዋቹ ግዢ 30 ሚሊየን ፓውንድ እንደሚያስፈልገውም ይፋ ተደርጓል ኖርዌያዊው ኢንተርናሽናል ማርቲን ኦዴጋርድ ደግሞ የተጠናቀቀው የውድድር ዘመን ግማሽ ክፍለ ጊዜን በውሰቱ ወዳሳለፍበት የሰሜን ለንደኑ ክለብ አርሰናል ሊመለስ እንደሚችል ተናግሯል አዲሱ የሎስ ብላንኮዎቹ አሰልጣኝ የሆነው ካርሎ አንቾሎቲ የቋሚነት ቦታውን ሊሰጡት ማስተማመኛ ሊሰጡት አለመቻላቸውን ተከትሎ ነው ተጫዋቹ ወደ ኤምሬትስ ሊመለስ የሚችልበት እድል ሰፊ መሆኑ የተገለጸው ሃቪየር ፓስቶሬ ደግሞ በአዲሱ የሮማ አሰልጣኝ ፖርቱጋላዊ የ28 ዓመት ጎልማሳ ሆዜ ሞሪኒዮ የቀጣይ ዓመት ዘመን ቅዱስ አለመኖሩን ተከትሎ የዋናው ከተማውን ክለብ ሊለቅ እንደሚችል ተናግሯል የፈረንሳዩ ክለብ ሞናኮም ደግሞ የአርጀንቲናዊ ፈላጊ ክለብ ሆኖ ብቅ ብሏል ስፔናዊው አሰልጣኝ የሆኑት ሚኬል አርቴታ ደግሞ መድፈኞቹ አዲስ ተጫዋቾችን በዝውውር መስኮቱ እንደሚያመጡ ተናግረዋል መድፈኞቹ አስቀድመው እንግዲህ ከቤኔፊካ የ21 ዓመቱን ፖርቱጋላ ኢንተርናሽናል ኑኖ ታቫሬዝን በ ሚሊዮን ፓውንድ ማስፈረማቸው የሚታወስ ሲሆን ከትላንት በስቲያ በነበረው ጨዋታ ላይም ይህ ተጫዋች ኳስና መረብን ማገናኘት መቻሉ የሚታወስ ነው የብራይተን ሆቭ አልቤሉ የመሀል ተከላካይ የሆነው ቤን ዋይትም በ50 ሚሊየን ፓውንድ ለማስፈረም መስማማታቸው ይፋ ተደርጓል የዝውር ሂደቱ መጠናቀቅም በቀጣይ ሳምንታት አጋማሽ ላይ ይፋ ይደረጋል ተብሎም ይጠበቃል ቤን ዋይት በዩሮ 2020 ዋዜማ ጉዳት ያስተናገደውን የሊቨርፑልን የቀይ መስመር ተከላካይ የሆነውን ትሬንት አሌክዛንደር አርኖልድን በመተካት በ3 አምስት አሰልጣኝ ጋሬዝ ጌት ጥሪ ተደርጎነት እንደነበርም የሚታወስ ነው አርሰናል በቀጣይ ሳምንት እንግዲህ ለቅድሞ ውድድር ዘመን ዝግጅት ጨዋታዎች ወደ አሜሪካ የሚያቀና መሆኑም ተገልጿል የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበረ ስላደምጣችሁን ስለ ከልብ እናመሰግናለን አሁንም ይህን ብታደርጉ ይህን ብትጨምሩ የምትሉትን ኮሜንት ቦክስ ላይ ልታጋሩን ትችላላችሁ ከዚህ በተጨማሪ ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን ቪዲዮችንን ከወደዳችሁ ደግሞ ላይክ ማድረጋችሁን አትርሱ ከእናንተ ጋር መረጃዎቹን እያደረስኩ የነበርኩት እኔ ፉአድ ባህሩ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ ስላደመጣችሁኝ ከልብ አመሰግናለሁ በቀጣይ ፕሮግራማችን ዳግም የምንገናኝ ይሆናል እስከዛው ድረስ ግን ሰላም ፍቅርና ጤናን ለእናንተ ተመኘው መልካም ቀን ይሆንላችሁ